የሶማሌ ክልል እርሰ መስተዳደር በብልጽግናና በአብይ አህመድ ተስፋ መቁረጣቸውን አወጁ። እርሰ መስተዳድሩ ብልጽግና መሩ መንግስት የሐሳብ ልዩነትን ወታደር በማዝመት ለመፍታት የሚሞክር ኃይል ነው ብሎታል። በዚህ መንግስት ውስጥ እንደ ደቡብ አፍሪካው አፓርታይድነት ሰፍኗልም ብሏል። መደመር የአብይ አህመድ የቀን ቅዠት እንጂ የሰላም ማምጫ ስርዓት ስላለመሆኑም ተናግሯል። አገዛዙ በአቡነ አብርሃም ላይ ያነጣጠረም የውሸት መረጃ ማውጣቱን ቀጥሏል። አቡነ አብርሃምን በአቡነ ሳዊሮስ በመተካት ቤተ ክርስቲያንን ገዳዊት ለማድረግ በድብቅ የተሴረው ሴራም ለሳተነው ደርሷል። ለዚህ መንግስት አለመታዘዝ ይልቁንም ቆርጦ መታገል ካልተቻለ ህሉናን ማረጋገጥ እንደማይቻል ይፋ ሆነ። ብልጽግና በከተማ ኦነግ በአውራ መንገድ ሰው ማገታቸውን ቀጥሏል። የስርዓቱ ተላላኪ ሰራዊት ደግሞ ወደ አማራ ክልል ዘምቷል። ዘመቻው ግን ከሽፏል። እነዚህና ሌሎች መረጃዎችን በዝርዝር እንመለከታለን። ቆይታችሁን እስከ መጨረሻው ከሳተኖ ሚዲያ አድርጉ። ለሳተኖ ሚዲያ አዲስ ሲሆናችሁ ፈጣን፣ ወቅታዊ፣ ታማኝ ሀገረኛ መረጃዎች ዩቲዩብ ላይ ሲጫን ቀድመው ወደ እናንተ እንዲደርሷችሁ ሰብስክራይብ፣ ላይክ፣ ሼር እንዲሁም የደውል ምልክቷን በመጫን ቤተሰብ ይሁኑ። ዜናውን ላይክ በማድረግ ጀምሩ። ይስጥልን ይህ የሳተናው ድምጽ ነው። አዳዲስ ወቅታዊና አስደማሚ መረጃዎችን ይዘን ሰዓታችን ጠብቀን ተገናኝተናል። ሳተናው አዳዲስ መረጃዎችን እንዲህ ማስደመጥ ይጀምራል። የብልጽግና ስራ አስፈጻሚና የሶማሌ ክልል እርሰ መስተዳድር የሆኑት አቶ ሙስጠፋ መሐመድ የራሳቸው መንግስት የአፓርታይድ ስርዓት አራማጅ ነው አሉ። መደመር ካለ ህዝቡ ውይይት የተጀመረ የአንድ ግለሰብ ቅዠት ነው ብሏል። አሁን ያለው ቀውስ በጠቅላላ በራሳችን መንግስት የተፈጠረ እንጂ ህዝቡ የፈጠረው አይደለም ያሉት አቶ ሙስጠፋ መሐመድ ስርዓታችን ተበሳብሷልም ብሏል። አቶ ሙስጠፋ መሐመድ ይህንን ንግግር የተናገሩት የሁሉም ክልል እርሰ መስተዳድሮች በተገኙበት የፌዴሬሽን ምክር ቤት ስብሰባ ላይ ነው። አቶ ሙስጠፋ መንግስት ጸረ ሰላም፣ አክራሪ፣ ጽንፈኛ እያለ የሚያወግዘው በግድ የኔን ሀሳብ ተቀበሉ ብሎ ነው። ይህ ብልጽግና ወደ አደገኛ ቁልቁለት ለመሄዱ የቀይ መብራት ማስጠንቀቂያ ነው ብለዋል። አቶ ሙስጠፋ ብልጽግና ላይ ፍትሐዊ ያልሆነ ከሀሳብ የተለየን በወታደር የሚያፍን ስርዓት የተፈጠረ መንግስት ነው ሲሉ ተናዟል። አቶ ሙስጠፋ ይህንን ሲናገሩ ሁሉም እርሰ መስተዳድሮች በጭብጨባ ሀሳባቸውን ደግፈዋል። በእርግጥ ማጨብጨብ ልምድ ስለሆነ ይሆናል ብዙዎች አቶ ሙስጠፋ የአብይ አህመድን የተበሳበሰ ስርዓት ለምን በዚህ ልክ አዋረዱ ሲሉ ይጠይቃሉ። አንዳንዶች አቶ ሙስጠፋ የኦህዴድ ብልጽግና ድሬዳዋ ከተማን ጨምሮ በርካታ የሶማሌ ግዛቶችን ለመውረር እያዛጋ በመሆኑ ከነሽመልስ አብዲሳ ጋር ግልጽ ጸብ ውስጥ ስለ መግባታቸው ይናገራሉ። በእርግጥ ይህንን የጠረጠሩት አቶ ሙስጠፋ መሐመድ እንደ አማራ ብልጽግና አመራሮች ታዛዥ አልሆነም። የሶማሌ ክልል ልዩ ኃይልን ሙሉ በሙሉ አልበተንም፣ የተወሰኑትን ብቻ ወደ መከላከያ አስገብቷል። ይህ ሁሉ የሆነው ሶማሌ ክልልን ኦነግና ኦህዴድ ይወሩናል በሚል እንደሆነ ይናገራል። በነገራችን ላይ ኦነግ ከአልሸባብ ጋር ሆኖ ሶማሌ ክልልን ከስድስት ወር በፊት ለመውረር ሙከራ ማድረጉም አይዘነጋም። ይሄ ሁሉ ሲደማመር ለአቶ ሙስጠፋ ክልል ቀውስ ፈጣሪ በአብይ አህመድ የሚመራው ብልጽግና መሆኑ ግልጽ ነው። አሁን ያለው ቀውስ በጠቅላላው የሚቀደው በአብይ አህመድ ከሚመራው ብልጽግና መሩ መንግስት ነው። ኦነግ በየመንገዱ የሚያፍነው የብልጽግና ሰራዊት ደግሞ አማራ ክልልን የሚያተራምሰው ረሃብና ጦርነት እየበረታ የመጣው በብልጽግና የሻገት አመራር መበሳበስ ምክንያት ነው። የአብይ አህመድ መንግስት ሀሳብም ገንዘብም የለውም። ስለዚህ ራበኝ የሚለውንም ሆነ በሀሳብ የሚተጨውን በብልጽግና ወታደር ማሳፈን፣ ማስገደል፣ ዝም ማስባል የውዴታ ግዴታ አድርጎታል። ቀውስ ፈጣሪው አብይ አህመድ ከታዛዥና ሎሌ የአማራ ብልጽግና ካድሬዎች ጋር በመሆን አማራ ክልልን የትርምስ ማዕከል አድርጎታል። ይሄ ሲሆን ከአማራ ብልጽግና
ደፍሮ የሞገተ ባይኖርም አቶ ሙስጠፋ መሐመድ ግን የብልጽግና መንግስት ይወደቀም የአፓርታይድ ስርዓት አራማጅና ጨቋኝ ስለመሆኑ በአደባባይ መስክሯል። ይሄ ንግግራቹ ባብይ አህመድ የውሸት መረጃ መልቀቂያ በሆኑት በኢቢሲ በፋና በዋልታ በቀጥታ ተላልፏል። ንግግሩ ከተላለፈ በኋላ አብይ አህመድ በሙስጠፋ መሐመድ ላይ ቁጣ ማሰማቱን ሳተነው ከምንጮች ሰምቷል። ሙስጠፋ መሐመድን ለብልጽግና የማይታመን በእኔ ጠቅላይ ሚኒስትር መሆን ቅናት ያለበት ሲል ወርፎታል። አቶ ሙስጠፋ ግን በውሸት አብይ አህመድን ማሞገስ ህፃን አይደለውም ስለማለታቸው እየተሰማ ነው። በጠቅላላ ግን በተበሳበሰው ብልጽግና መሃል መተራመሱ የቀጠለ ሲሆን፣ በአንጻሩ የአማራ ክልል እርሰ መስተዳድሩ ዶክተር ይልቃል ከፋለ እስከ ፍርሃት ቆፈናቸው ከአብይ አህመድ እያፈነገጡ ነው ተብሏል። ዶክተር ይልቃል መከላከያ ወደ ክልሉ እንዲገባ በመፍቀድ ክልሉ እንዲተራመስ ማድረጋችሁ፣ ልዩ ኃይሉን ማፍረሳችሁ፣ ኦነግ ምንም ሳይሆን ከአማራ እየተናገረ ሳይቀር እየታፈነ ወደ ዘብጥያ መውረዱ ዘግይቶም ቢሆን እንዳሳሰባችሁ እየተሰማ ነው። በነገራችን ላይ በአዲስ አበባ የታሰሩ አማራዎች ቁጥር እስከ 70 ሺህ የደረሱ ሲሆን እስር ቤቶች ሁሉ ጠብቧል። ይህ ሲሆን ቅምጥሉ ኦነግ በአዲስ አበባ ዙሪያ ሰው ያግታል፣ ግብር ይሰበስባል፣ በጅምላ ይገላል። የብርሃኑ ጁላ ወታደር ለምን ኦነግስ ዝም ይባላል ሲባል ኦነግ አጋር እንጂ ጠላት አይደለም፣ ከላይ በተሰጠ ትዕዛዝ ምክንያት በኦነግ አይተኮስም ብሏል። አንዳንድ የሳተናው ምንጮች እንደሚያሳዩት ኦነግ በየቦታው ሰው ያፍናል፣ ገንዘብ ተቀብሎ ለብልጽግና ታጣቂዎችና ካድሬዎች እንደሚያከፋፍል እየተሰማ ነው። ኦነግ የደም ግብር እያስከፈለ ለብልጽግና ማጋራቱ ኢትዮጵያን የቀውስ ምድር አድርጓታል። በሌላ በኩል መከላከያ ቀውስ እየፈጠረ ስለሆነ ከአማራ ክልል ይውጣ ኦነግን ያስታግስ የሚል ተቃውሞ ሲሰማ የብልጽግና ታጣቂ ወደ ህዝብ ይተኩሳል። አገዛዙ የኢትዮጵያ ኦርቶዶክስ ቤተክርስቲያንን ለመበተን በመሪዎቿ ላይ የውሸት መረጃ እየወጣ መሆኑ ተሰማ። በአቡነ ማትያስ ላይ የሚለቁ መረጃ ሲጋለጥበት፣ አሁን ደግሞ በአቡነ አብርሃም ላይ የውሸት መረጃ መልቀቁን ቀጥሏል። ከዚህ በፊት አቡነ ማትያስ ወደ አሜሪካ ለሕክምና ሲሄዱ አቡኑ ኮበለሉ፣ አቡኑ ቅርስ ዘረፉ፣ አቡኑ ጁንታ ናቸው ሲሉ የነበሩት የአገዛዙ አንደበቶች ዛሬ ደግሞ ፊታቸውን ወደ አቡነ አብርሃም አዙረዋል። በጀርመን የሚገኙት አቡነ አብርሃም ከሀገር መውጣታቸውን ተከትሎ በስማቸው የውሸት መረጃ ተለቋል። በአቡነ አብርሃም እንደተጻፈ ተደርጎ የወጣው ደብዳቤ የተላከው ለስታር ቢዝነስ ግሩፕ መስራቹ ለአቶ አበባው ደስታ ሲሆን የደብዳቤው ይዘትም አቶ አበባው ደስታ 20 ዶላር ለኢትዮ 360 ሚዲያ እንዲረዳ የሚጠይቅ ነው። በደብዳቤው መሰረት አቡነ አብርሃም ኢትዮ 360 ሚዲያን የሚደግፉ፣ አበባው ደስታ ደግሞ የኢትዮ 360 ዋና ደጋፊ አድራጊ፣ ኢትዮ 360 ደግሞ የሀገሪቱ አሸባሪ ሚዲያ ተደርጎ ተፈርጇል። ሰርቶ የሚበላውን ሰርቶ ለብዙዎች የስራ እድል የፈጠረውን ሀቀኛው አበባው ደስታ ፋኖን ትደግፋለህ፣ ብልጽግናን ትንቃለህ በሚል ወደ 40 ድርጅቶቹ በብልጽግና ታግደዋል። አሁን የቀራችሁ አቡነ አብርሃምን ከጠቅላይ ቤተ ክህነት ስራ አስኪያጅነት በማንሳት አቡነ ሳዊሮስን ስራ አስኪያጅ አድርጎ ተዋህዶን የገዳ ስርዓት አራማጅ ማድረግ ነው። ለዚህ ደግሞ የአቡነ አብርሃምን ስም ማጥፋት የብልጽግና ጠላት ከተባሉት ከኢትዮ 360 ጋር ማገናኘት ተሞክሯል። ይህን ሁሉ ሴራ የሚሸርቡት አብይ አህመድና አቶ ሽመልስ አብዲሳ ሲሆኑ ቤተ ክርስቲያንን ማጥፋት፣ የአማራ ባለሀብትን መውደም፣ አማራን ማኮሰስ ስትራቴጂክ ግብ አድርገው ተነስተዋል። የአማራ ነጋዴን ኦነግ በመንገድ ያግታል፣ ከተማ ላይ ደግሞ በሰበብ አስባቡ ብልጽግና ይዘርፋል፣ አካውንት ይዘጋል፣ ይቀማል፣ ይነጥቃል። በዚህ ወር ብቻ በትንሹ 150 የአማራ ባለሀብቶች ድርጅቶች ሲዘጉ፣ በተዘጉ ድርጅቶች ላይ የኦህዴድ ደጋፊ ባለሀብቶች ሌላ እንዲከፍቱ ገንዘብም ከባንክ እንዲሰጣቸው ሆኗል። አገዛዙ የተሻለ ማጥፋት በሚል ህልሙ ከፋኖ እስከ ሃይማኖት አባት ከመምህር እስከ ፖለቲከኛ የተሻለ ከሆነ ለማሰር፣ ለመሰውር፣ ለመግደል እንደ ሁኔታው ሰራዊት አሰማርቷል። ቤተ ክርስቲያንን ለመከፋፈል አሁንም ብልጽግና ሰነድ አዘጋጅቶ ዝግጅት እያደረገ ሲሆን በኦሮሚያ ክልል
ክልል ሙሉ በሙሉ ያቡነ ሳዊሮስ ብልጽግና መርጳጳሳት አብያተ ክርስቲያናትን ተቆጣጥሯል። ሌላውን የሃይማኖት አባት ጠንቋይ መተተኛ መሪት ወራሪ አህዳዊ ያሉ ከኦሮሚያ ክልል እያፈናቀሉት እየገደሉት እያሳደዱት ይገኛሉ። የኦህዴድ ብልጽግና ገዛዝ በአምስት ዓመት ውስጥ ሲኦልን በምድር የፈጠረ የክፋት ድርጅት መሆኑን በአደባባይ አሳይቷል። ለመንግስት አለመታዘዝ አሁን ላለው ቀውስ መፍትሄ ነው ተባለ። ግብር እየከፈሉ ግብሩ የንጹሃን መግደያ መታፈኛ ከሆነ ግብር መክፈል ጥቅም የለውም። ግብርን ጨምሮ ሌሎች የአገልግሎት ክፍያን የምትከፍሉ መንግስት ሰላምና ደህንነትን አስጠብቆ ከቦታ ቦታ እየተንቀሳቀስክ እንድትሰራ ነው። ነገር ግን በትረ መንግስቱን የያዘው የብልጽግና አገዛዝ ይህንን ማድረግ አልተቻለውም ወይም አልፈቀደም። አውራ ጎዳና ላይ በጠራራ ፀሐይ ያሳግታል። አጋጆቹ በአደባባይ ዘና ብለው ስልክ እያወሩና ሰልፍ እየተነሱ ስናይፐር ታጥቀው ያፍኑሃል። በሀገር ሰርተህ እንዳትኖር ህይወትን ለማትረፍ 1,000,000 ብር ክፈል ይሉሃል። እየተባለውን ገንዘብ ለመሙላት ነፍሴን አድኑልኝ እያልህ ልመና ትንከራተታለህ። በለስ ከቀና ትተርፍ ይሆናል። አጋጆች ካልፈቀዱ ገንዘብህንም ህይወትህንም ትቀማለህ። ይሄ ሁሉ ሲሆን መለኞቹ ንስሮቹ ሰማዩ የኛ ነው እያሉ በዶክመንተሪ የጀገኑ የጸጥታ ተቋማት መስሚያቸው ጥጥ ነው። ለምን መሰለ እገታው የሚፈጸመው በእኚህ ተቋማት ይሁንታ ስለሆነ ነው። እንጅማ የነ መስከረም አበራን የነምሬ ወዳጆንና የሌሎችን የአማራ ፖለቲከኞች ስልክ ጠልፎ መረጃ አገኘው የሚለው ተመስገን ጥሩነህ የሚመራው ተቋም ጀሮ ዳባ ልበስ ኃይልም ነበር። የአቦ ታደሰ ዛቻና ፍከራም አይተንም ነበር። ጀነራል ላቦ በኦነግ የመደንፋት ሞራል የለውም። በእርግጥ ያንተ መታፈን እና 1,000,000 ብር መክፈል ለብልጽግና አገዛዝ ስጋት አይደለም። የጎጃም አዲስ አበባ መስመር እስከ ሱዳን የሚዘልቅ ከፍተኛ የሰውና የንግድ እንቅስቃሴና ፍሰት ያለበት እንዲህ ያለ አፈና፣ ግድያና ዝርፊያ ሲከሰት ይሄ ለአስራ ምናምን ጊዜ ነው። ችግሩ ይቀረፍ ዘንድ በሰልፍ በሚዲያ በስብሰባ ተደጋግሞ ተጠይቋል። ግን አልተቀረፈም። አፍነው ገንዘብ ሲጠይቁ አንተም አፍነ ገንዘብ ጠይቃቸው። ለሾህ እሾህ አዘጋጅ፣ ከወንበዴ ለመያዝ ጥል፣ ከእጅ አይሻል ዱላ ለሆነ ስርዓት ግብር ከምትከፍል ወንበሩን ለመቆጣጠር መታገል ያስፈልጋል። እየሞትህና እየለመንህ ልትሰራና ልታተርፍ አትችልም። ስለዚህ ንግድህን፣ እንቅስቃሴህን፣ መንገድህንና ትግልህን ቀይር። ማንን መጠየቅና መግጠም እንዳለብህ ወቅ ፋኖን መቀላቀል አሊያም የትግል አውዱ ይህንን አገዛዝ ታግሎ መጣል ካልተቻለም በልመናና በመገበር የሚከበር መብት የለም። 17 ሴት ህፃናት በኦነግ ሲታገቱ፣ በወለጋ አማራ እንደ ፋሲካ ዶሮ ሲታረድ፣ ሺ ጊዜ ተሰለፍክ፣ ሺ ጊዜ ችግሩ ቀጠለ። አሁን ቆርጦ ከመታገሎች ከአገዛዙ የሚመነጭ መፍትሄ ነጥፏል። መሪዎችን እነ እስክንድር ነጋን መከተል፣ እነ ሻለቃ ሰፈረ መለሰን መጠጋት፣ እነ አርበኛ ዘመነ ካሴን መከተል ካለቅላቂነትና ካጉል ተስፋ መውጣት የግድ ይላል። ሳተናው በላቀ ፍጥነት ምንጊዜም እውነት፣ ሳተናው ለእውነት ሳትናል። ምንጊዜም እውነት፣ ፍጥነትና የመረጃ ጥራት የሳተናው መለያዎች ናቸው። አብራችሁን ስለሆናችሁ ሁሌም ምስጋናችን ከልብ ነው። ሳተናው በአዲስ አቀራረብ፣ በአዲስ መረጃ፣ በልዩ ጥንቅር ከእውነት ለዛ ጋር ወደ እናንተ ይደርሳል። ቤተሰብ እንድንሆን ፈቅዳችሁ መረጃችንንም ስለምታጋሩ እናመሰግናለን። ሳተናው የእናንተው ልሳን